የሳምንቱ የትንቢት የፈውስና ነጻ የመውጣት ልዩ ፕሮግራም ሐሙስ ሚያዝያ 20 በአዲስ አበባ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሚራክል አጥቢያ ይካሄዳል። ይህ ፕሮግራም ብዙዎች ከስራታቸው የሚፈቱበት፣ ብዙዎች ከደዌያቸው የሚድኑበት፣ ታላላቅ ትንቢታዊ መገለጦች የሚሆኑበት፣ ነፍሳት ከጨለማ ወደሚደነቅ ብርሃን የሚፈልሱበት ልዩ ጊዜ ነው። በዚህ ዕለት እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰላቀውና ነቢይ ሳራ ኢብራሂም እናንተን በኃይልና በስልጣን ያገለግሏችኋል። ታዲያ አዲስ አበባ ሳሪስ አቡ ኢርሻ መሳሪያዎች ኮርፖሬሽን ፊትራፊት በመትገኘው ቤተክርስቲያናችን አጥቢያ ከማለዳው አንድ ሰዓት ጀምሮ በመምጣት የበረከቱ ተካፋይ ይሁኑ። ከቅባቱ ፍሬ የተነሳ ቀንበር ይሰበራል። አንዊንቲንግ ቲቪ